ወጋየው ንጋቱ በሚታወቅበት ሰላምታ ታዲያስ ብለን የዛሬውን ውድድር ጀመርን። ወጊሾ የትወና ክህሎት ውድድር ሁለተኛው ዙር ሊጠናቀቅ ጥቂት ሳምንታት ብቻ ቀርተውታል። የዛሬ ተወዳዳሪዎችስ ምን ያሳዩናል የሚለውን እንድትከታተሉን እየጋበዝን ወደ ውድድሩ እናምራ። አብራችሁን ቆዩ። እናም እንዳላጠፋ ሰው ለመሆን የምትሞክረው? ሌልታችን ሌልት ገነት አባቴ ባዘዘኝ መሰረት ለምን ደጋግማ ወደ ወንዙ ዳር እንደምትሄድ ሰላዮች አስልክ ያጣራው። እና እህታችን ሌልት ገነቴ ካንድ ወንድ ጋር በወንዝ ዳርቻው ላይ በፍቅር ስትጫወት እንደምትል ደረስኩበት። ፍቅር እንዳያዛት የምናቀው ነገር ስለነበር ያፈቀረችው ሰው ማንነት እንዲጣራ አደረኩኝ። እናም እህታችን ለእልትጋነቴ ከአንድ ወንድ ጋር በወንዝ ዳርቻ ላይ በፍቅር ስትጫወት እንደምትል ደረስኩበት። ፍቅር እንዳያዛት የምናቀው ነገር ስለነበር ያፈቀረችው ሰው ማንነቱ እንዲጣራ አደረኩኝ። እዚህ ላይ ነው እንግዲህ ገነቴ ስህተት የሰራችሁ። ስህተትሽማ የኛን ዘር የማይመጥን ከኛ ክብር ጋር ፈጽሞ ሊሄድ የማይችለውን አሳጥማጅ ማፍቀርሽና ከሱ ጋር መታየትሽ የኛንም ክብር ስም ያጠፋሽ። በልማድና ስርዓታችን መሰረት ከሚመጥነንና ከሚመስለን ዘር ውጪ ማፍቀርም ሆነ መጋባት እንደማንችል ያወቅሽ። እናም እንዳላጠፋ ሰው ለመሆን የምትሞክረው ለልታችን ለልትገነቲ አባቴ ባዘዘኝ መሰረት ለጸሎት በመንሄድበት ወቅት ለምን ደጋግሞ ወደ ወንዝ ዳርቻ እንደምትሄድ ሰላዮችን አስልክ ያጣራው። እና እህታችን ለልትገነቲ ከአንድ ወንድ ጋር በወንዝ ዳርቻው ላይ በፍቅር ስትጫወት እንደምትል ደረስኩበት። ፍቅር እንዳያዛት የምናቀው ነገር ስለነበረ ያፈቀረችውን ሰው ማንነት እንዲጣራ አደረኩ። እዚህ ላይ ነው እንግዲህ ለልት ገነቴ ትልቁን ስትሰራችሁ። ስታትሽማ የኛን ዘር የማይመጥን ከኛ ክብር ጋር ፈጽሞ ሊሄድ ከማይችል ከአሳጥማጁ ጋር መተች ሳይንስ ይባስ ብሎ ደግሞ እሱኑ ማፍቀርሽ ነው እንዴ? የኛንም ክብርና ስም እኮ ነው ያዋረድሽው። ደሞም በልማድና በስራታችን መሰረት እኮ ከሚመጥነን ከሚመስለን ዘር ውጪ ማፍቀርም ሆነ ማግባት እንደማይቻል እያወቅሽ ስታተሽማ በትራሽ የኛን ዘር የማይመጥንና ከኛ ክብር ጋር የማይሄድ ወንድ ማፍቀርሽና ከሱ ጋር ስትንጓተች መታይትሽ ነው። እና ደግሞ ታውቂያለሽ የኛን ክብርና ስምን ያጠፋሽው። ታዩና የኛን ክብር እኔን የሚያናደኝ እንደናትም እንደአባትም ሆኖ ያሳደገኝን አባቴ በተከበረበት ሰዓት ማዋረድሽ ነው። ደሞ እኮ በወግና በስርዓታችን መሰረት የኛን ዘር የማይመጥንና ከኛ ክብር ጋር የማይሄድ ወንድ ማፍቀርም ሆነ መጋባት እንደማንችል እያወቅሽ ይህን ሁሉ ነገር እያወቅሽ ግን ከማንም ተራ ሳጥማች ጋር ከማንም ተራ ሳጥማች ጋር ነው ስትንጓቸች። ፍቅር እንዳያዛት የምናቀው ነገር ስለነበረ ያፈቀረችው ሰው ማንነቱ እንዲጣራ አደረኩኝ። እዚህ ላይ ነው እንግዲህ ገነቴ ትልቁን ስህተት የሰራችሁ። ስህተትሽማ የኛን ዘር የማይመጥን ከኛ ክብር ጋር ፈጽሞ ሊሄድ የማይችል አሳጥማጅ ማፍቀርሽና ከርሱ ጋር መታየትሽ ነው የኛንም ስምና ክብር ያፈረሽው። በልማዳችንና በስርዓታችን መሰረት ከሚመጥነን ከሚመስለን ሰው ውጪ ማፍቀርም ሆነ መጋባት እንደማይቻል ያወቅሽ ከአንድ አሳጥማጅ ጋር በፍቅር መውደቅሽ ነው ጥፋትሽ። ይሄ ነው እንግዲህ ለልታችን ያፈረሰችው ልማድና ስርዓት።
እና እታችን ልልት ገነቴ ከአንድ ወንድ ጋር በወንዙ ዳርቻ በፍቅር ስትጫወት እንደምትት ደረስኩባት። ፍቅር እንደያዛት የምናቀው ነገር ስላልነበረ ያፈቀረችው ሰው ማንነቱ እንዲጣራም አደረኩኝ። ይሄኔ ነው ገነቴ ስህተት የሰራችው። ስህተትሽማ የኛን ዘር የማይመጥን ከኛ ክብር ጋር ፈጽሞ ሊሄድ የማይችል አሳ አጥማጅ ማፍቀርሽና ከሱ ጋር መታየትሽ ነው። የኛንም ክብርና ዝና እኮ ነው ያጠፋሽው። በወግና በልማዳችን መሰረት ከሚመስለን ዘር ውጪ መጋባት ሆነ መፋቀር እንደማይቻል ያውቅሽ ከአንድ ተራ አሳ አጥማጅ ጋር በፍቅር መውደቅሽ ነው ጥፋትሽ። ይሄ ነው እንግዲህ ክብሯን እታችን ያፈረሰችው ልማድና ስርዓት። ከአንድ ወንድ ጋር በወንዝ ዳርቻው ላይ በፍቅር ስትጫወት እንደምትውል ደረስኩባት። ያው ፍቅር እንደያዛት የምናቀው ነገር ስለነበረ ያፈቀረችው ሰው ማንነቱ እንዲጣራ አደረኩ። እዚህ ላይ ነው እንግዲህ ገነቴ ትልቁን ስህተት የሰራችሁ። ስህተትሽማ የእኛን ዘር የማይመጥን ከኛ ክብር ጋር ፈጽሞ ሊሄድ የማይችል አሳ አጥማጅ ማፍቀርሽና ከእሱ ጋር መታየትሽ ነው። የእኛንም ክብርና ስም ያጠፋሹ። ደግሞስ በልማዳችንና በስርዓታችን መሰረት ከሚመጥነንና ከሚመስለን ዘር ውጪ ማፍቀርም ሆነ መጋባት እንደማይቻል እያወቅሽ ከአንድ አሳ አጥማጅ ጋር በፍቅር መውደቅሽ ነው ጥፋትሽ። ይህ ነው እንግዲህ ልዕልታችን ያፈረሰችው ልማድና ስርዓት። መድረክ ላይ የመውጣት ያለው ስሜት በጣም ያስፈራል። ሻም ከሌሎቹ ምናልባት እዚች ላይ ልናወራ እንችላለን፣ ግን እሷም ግን ተጠባባቂ ሆና ልትያት የሚያስችል ፖቴንሻል ይላል። እሷ ፊቷ ላይ ነው ስሜቷን እንጂ እኮ የለም። እስቲ በዳይሬክተር አሰራ እናስባት። እኔ እኮ አሁን የማስበው ምንድን ነው መሰለህ፣ ሁሉም ነገር ውድቅ ሲልብኝ በዳይሬክተር ቢሰሩ መውጣት ይችላሉ አይችሉም የሚለውን ነው። እንደሱ የምታያቸው እኮ የተወሰኑ ኤለመንቶች ያሏቸው ሰዎች ሆነው ግን ቴክኒካሊ ፖር ሲሆኑ እነሱን የሆነ ሰው ቢረዳቸው እዚህ ደርሰሉ። እቺን ድምጿን ይዤ ነው። ትንሽ ካራክተሯን አላገኘችውም። አንድ ስሜት የተጫወተች አልነበረም። ገጸ ባህሪዋ ምን አርጋት መሰለ ነገረኛ ታርጋት ነው። ነገረኛ ታርጋት ነው እንጂ ካራክተሯን ያለማግኘት አይደለም። በራሷ እንትን ኢንተርፕሬተር ነው። ምናልባት ይህንንም ያው ሁለታችን ስላላችሁ ነው እንጂ ስለዚህ ሁለቱም ዞሮ ዞሮ እቺንም ወስደን እኮ ከሌሎች ግሩፖች ጋር መባየታችን አይቀርም። አይደለም እኔ እቺ እንደውም ብዙ ተራራችን ማመጥም እኔ ድምጿም ለስላሳ ነው። እቺ መድረክ አጠቃቀሟም ጥሩ አይደለም። አሁን ይኸውልህ በእናንተ አሁን በእንትን በድምጽ ካሸነፋችሁ እነሱ የሚቀበላችሁ እንጂ ከዚህ ውጪ ምንም የሚቀበል የለም። እቺን ግን ተጠባባቂ እናርጋት። ለሽማማ ነው እኔ እሷን ብዙ ማለያስኳት። ለልጅ ድምጽ ከሰጠሽልኝ ለልጅ ቾ ሰጥሻለሁ። በቃ እሷ ከምትወድቅ ለእሷም ድምጽ ሰጣለሁ። ተጠባባቂ ስለታለባችሁ አላት ጥሩ ነገር አላት። ግድ የለም የሆነች ነገር ከታያት ካለ አንድ ድምጿ አሪፍ የሚወጣ ድምጽ አላት እና እኔ ከዚህኛው ከዚች ውጪ ሁለቱም አጠቃላይ ሁሉም ማለት ነው አንደኛ ስሜት አይሰሩም። ቃለ ተውሊቱን አንብበውት ነው የወረዱት። ዜማ ነበራቸው። አሁን እንዴት ነው እነዚህ ተጠባባቂ እናርጋቸውና ተጠባባቂ እኮ ማለት ያው ዞሮ ዞሮ ከሌሎቹ ጋር አይተን ኖ ኖ አይ ኦልሞስት እኮ ተጠባባቂ የምትለው የተወሰኑ ነገሮች ያየህባቸውን ከሚወድቁ አይቻቸው ነው። አሁን ልጅ ላይ የተወሰነ ነገር አለ። ምንድነው ይሽባት? ይሽባት እኮ ምንም የለም። ድምጿ ጥሩ ነው። እሷ እንትን ያረጋች ከድምጿ ውጪ ሌላ ነገራችሁ ነው መንገድ አይደለም። ነገረኛ ሴት አርጋ ኢንተርፕሬት አርጋት ነው እኛ በሳል ነው ሳይሆን እሷ በሄደችበት መንገድ ነገረኛ ሴት አረገቻት። እሺ እንትን አኖ ወደ ልጅ ተሰቅሎ እንትን የቤተ መንግስት ሰዎችን ስሜት ለማምጣት በሷ መንገድ ማለት ነው። በሷ መንገድ የቤተ መንግስት ሰዎችን ስሜት ለማምጣት ካሉት እኮ አሁን ከወደቁት እኮ እንደውም በጣም ፑር የነበረች እሷ ነች። አይደለችም እንዴ? አይሳን አይደለችም በእውነት ይሁን የቤተ መንግስት ሰው ብላ ስታስብ እሷ አሁን እንደዚህ በልዩነት ያው እንዳሰብኩት ባይሆንም ሰርቻለሁ። የተሰጣችሁ ቴክስት በጣም አጭር ነው። ከባድ አይደለም ለመስራት፣ ብዙ ከባድ አይደለም። በደንብ ስሜቱን ማግኘት የሚቻል አይነት ቴክስት ነው የተሰጣችሁ። እስከዛሬ ከመጡት ልጆች አንፃር እንደውም ይሄኛው በጣም አጭር፣ በጣም ቀላል ቴክስት የተሰጠው ግሩፕ ነው። ግን በጣም
በጣም ዝቅ ባለ ሁኔታ የሰራ ግሩፕ ነው እና እንደውም ሳቢ ሁሉም ይወደቁ ነበር ያልኩ አይደል? ሁሉም ታልወደቁ ብሎ በክርክር በክርክር ነው ያለፈ ሰው የተገኘው። ግን በቃ ልክ አልነበረ። አልተዘጋጃችሁም እንዳይባል በጣም አጭር ነው ቀድሞ ነው የተሰጣችሁ። ተዋናይ መሆን ከፈለጋችሁ ደግሞ ሁሌ ዝግጁ መሆን አለባችሁ። ግን በዚህ ሁኔታ እንትን ማለታችሁ ልክ አይደለም። እኔ የእውነት እንትን ብሎኛል፣ አዝኛለሁ። ለማንኛውም ወደ ውጤቱ እንሂድ። እሺ፣ ሊያ ጀምበር መቅደስ፣ ከመቅደስ ልጀምር። መቅደስ የሞከርሽው ነገር አለ፣ ግን ድምጽሽ በጣም ልስልስ ያለ ድምጽ ነው። ድምጽሽ ከወዲሽ አይወጣም፣ በጣም የለሰለሰ ነው። መድረክ አጠቃቀምሽ በጣም ችግር ነበረው። እንዴት እንደሆነ አላቅም፣ ወይ አልተዘጋጀሽ እንደሆነ አላቅም። ጀምበርም በተመሳሳይ ሁኔታ ጥሩ ድምጽ አለሽ፣ በእርግጥ የወጣ ነበረ ድምጽሽ፣ ግን ምንም ስሜት አልነበረው። በቃ መጣሽ፣ ዲያሎጉን አልሽልን፣ ጨረሽ፣ ተመስገን ብለሽ ወጣሽ። በቃ ዲያሎጉን ለመጨረስ ለመንገር የመጣሽ ነው የምትመስይው። እና በጣም ችግር ነበረው። ሊያ እንግዲህ ሊያ ጥሩ ሰርተሻል። ካለው ስሜቱም ጥሩ ነበረ። አልፎ አልፎ ድምፅሽ አወጣጡም በጣም ጥሩ ነበረ፣ ስሜቱም ጥሩ ነበር። ወደ ውጤቱ ስንሄድ መቅደስ በጣም በብዙ ክርክር ተጠባባቂ ሆነሽ ወደሚቀጥለው ዙር አልፈሻል። ተጠባባቂ ማለት ከሌሎቹ ግሩፖች ጋር ታይቶ የሚሆን ከሆነ ይሆናል፣ የማይሆን ከሆነ አትጠሪም ማለት ነው። ጀምበር አላለፍሽም፣ ወደሚቀጥለው ዙር አላለፍሽም። ሊያ ወደ ሶስተኛው ዙር አልፈሻል። እሺ፣ ወደ አራቱ ልምጣ። አራታችሁም ተመሳሳይ ችግር ነበረ። ተመሳሳይ ችግር ዜማ ነበረው ድምጻችሁ። ከስሜት ማግኘት ትቸገሩ ነበር በጣም አጠቃላይ ስናይ ማለት ነው። ተመሳሳይ ቶን ማለት የሚወጣ የሚወርድ የሚያናድድ ብዙ ስሜት ያለው ነገር እኮ በጣም ትናደዳለች። ለእህቷ መልስ ስትሰጥ፣ ለአባቷ በትህትና ስትናገር የተለያየ ስሜት ነበር። ያንን ስሜት ላይ በጣም አልሰራችሁም ማለት ይቻላል። ከአራታችሁ ውስጥ ትዕግስት ጌታሁን፣ ትዝታ ዮሐንስ፣ ሩት ቸርነት እና ትዝታ ኃይለማርያም። ትዕግስት ጌታሁን በጣም ነው የተከራከር ነው በአንቺ ጉዳይ ላይ። እንደውም በቃ አይ ማለፍ የለባትም ተብሎ በጣም ከፍተኛ ክርክር ነው የተከራከር ነው። ግን ጥሩ ድምፅ አላት፣ በተፈጥሯ ጥሩ ድምፅ አላት መውጣት የሚችል። ስለዚህ እንደው በተጠባባቂነት ይዘናት ብናያት ተብሎ አንቺን በተጠባባቂነት ነው ወደሚቀጥለው ዙር ያለፍሽው። ሶስታችሁ ግን ለዚህ ዙር አልተሳካም። ይሄ ማለት ግን ሌላ ጊዜ አትሞክሩ ማለት አይደለም። ሌላ ጊዜ የራሳችሁን አሻሽላችሁ ተስተካክላችሁ በሌላ አዲስ ውድድር ሲመጣ እንደገና መወዳደር ትችላላችሁ። ግን ራሳችሁን ማየት አለባችሁ። በቴሌቪዥን የሚተላለፉ ነገሮችን ማየት ውድድሮቹንም። የዛሬ ውጤት ይህንን ይመስላል። የኔ ስም አኩረፊያ፣ የኔ ስቁጭቴ መርዶ መጽናኛ፣ የከባድ ሐዘን ጭነትና ጭንቀት መክፈያ፣ የብስጭቴ ማርከሻ፣ የእልሄ መታገሻ፣ እኔስ ያለ አንቺ ሌላ ማንናት? ሌላስ ማን ማኩረፊያ አለኝ? አንድም ቀን ሳያልፍላት ለሞት የተጋለጠች የግፊት መናን፣ ፈገግታን ሳታቅ የተጨለመች የጋኑስ ብርሃን፣ ድሃ እናቴ እኮ እናት ብቻ ሳትሆን የኢትዮጵያም ተምሳሌም ናት። በለምረ ጸጋ መካከል የበይ ተመልካቹና ለቅን ውለታ የተከፈለን ክፉ ሩታ፣ ጆቿነ በወንድሞቿ መባላት የተቆራኘች የወላድ ጋለሞታ፣ የሙት ልጅ አሳዳጊ እርቃን አንጀቷን በወገኖቿ መጨቃከን ድርቅ የተመጣች ድሃ እናቴ እኮ እናቴ ብቻ ሳትሆን የኢትዮጵያ ተምሳሌም ናት።
በለምድረ ጸጋ መካከል የበይ ተመልካች ሆና ለቀን ሁለታ የተከፈላት ክፉ ወሮታ እጆቿን በወንድሞቿ መባላት የተቆራኘች ይወላድ ጋለሞታ የሙት ልጅ አሳዳጊ ርቃና አንጀቷን በወገኖቿ መጨካከን ድርቅ የተመታች ናቴኮ ተወበች ናቴ ብቻ ሳትሆን የኢትዮጵያ ተምሳሌም ናት። አቤት ተዋቡ ባወቅሻት ከኔ ይበልጥ ነበር የምታዝኝላት። አባቴ ሞቶ ቋራ ማህበረ ስላሴ ገዳም ገና በህፃንነት ፊደል ስቆጥር የደምቢያው ደጃች ማሩ በማላቀው ያያቴ ቂም እኔን ገድሎ ጉማል ይወጣ ከና አድመኞቹ ሰዓት ጎርሶ ሲመጣ እማማኔን በቅርጫት ኩበቱ ውስጥ ሸጉጣ እንዳልጮህ ባፌ ጨርቅ ጠቅጥቃ ቅርጫቱን አዝላ የመነኩሲት ቆብ ደፍታ መቃብር ቤት ጥሻ ስር በጸሎት ለቅሶ ስትንዘፈዘፍ ገዳሙና ቅጥሩ በእሳት ጧፍ ሲለበለብ መቅደሱ እንዲያ ሲዘረፍ አባቴ ሞቶ ቋራ ማህበረ ስላሴ ገዳም ገና በጻንነቴ ፊደል ስቆጥር የደምቢያው ደጃች ማሩ በማላቀው ባያጥቂም ተስቦ በኔ ንንገሉ ጉማል ይወጣ ከናድመኞቹ ሰዓት ጎርሶ ሲመጣ ማማ እኔን በቅርጫት ኩበቱ ሸጉጣ እንዳልጮ ባፌ ጨርቅ ጠቅጥቃ ቅርጫቱን አዝላ የመነኩሲት ቆብ ደፍታ መቃብር ቤት በለክሶና በስቃይ ስትንዘፈዘፍ ገዳምና ቀጥሩ በጧፍ ሳስ ሲለበለብ መቅደሱ እንዲያ ሲዘረፍ በነደጃሽ ማሩ ጦር ያ ሁላ አጻን በኔ ተስቦ ሰበብ በጥይት ሲደበደብ ደቂቄማ ሲረፈረፍ ዳህናቴ ኮቷው ናቴ ብቻ ሳትሆን ኢትዮጵያ ተምሳሌት ናት። ዋቱ አቡ ባወክሻት ከኔ በላይ ነበር ምታዝኝላት። በነደጃሽ ማሩ ጦር ያ ሁሉ ህፃን በኔ ተስቦ በጥይት ሲደበደብ እንደ ቀጤማ ሲረፈረፍ ማማ አትጠገብ እኔን በቅርጫት አንጀቷ ስር ታቀፋ ስንቱን ጋራ ስትሮጥ በጋሬጣ ስትጋረጥ ስትወድቅ ስትደፋ ዋቷቡ ባወቀሻት ከኔ በልጠ ነበር ምታዝኝላት። እና አንድ ኔን ያበሳ ልጇን እንደ ድመት ግልገል በጥርሷ ከጥሻ ጥሻ አንጠልጥላ በስደት መከራ ከየጫካው ዛፍ ኮሶ ቅጠል መንጥራ ጎንደር ገበያ ጭራሮ ተራ አቧራ መደብ ጭራት አትራ አሳድጋ አንዲት ቀን ሳልፍላት ለሙት የተጋለጠች የኢትዮጵያ ተምሳሌ ድሃናቴ ኒያንድ ለጥቀም አንድ ለግዛት ለብቻው ነዳረሙቻው ዋ ዋ ተዋቡ ዋ በጋሬጣ ስትጋጥ ስትወርቅ ስትደፋ ዋ ተዋቡ ባወክሻት ከኔ ይበልጥ ነበር ምታስኝላት። ናም አንድ ኔን ያበሳ ልጅዋን እንደ ድመት ግልገል በጥርሷ ከጥሻ ጥሻ አንጠልጥላ በስደት በመከራ ከየጫካ ዛፉ ቆሶ ቅጠል መንጭራ ወንደር ገበያ ጭራሮ ተራ አቧራ መደብ ጭራት አትራ አሳድጋ አንዲት ቀን ሳያልፍላት ለሞት ተጋልጣ የተገፋች ኢትዮጵያ ተምሳሌ የደሃ እናቴ እኒ አንድ ለግዛት አንድ ለጥቅም ብቻው ነደሃ አራሙቻው ዋ ዋቷቡ ዋ ናቴ ኮ ተዋበች ናቴ ብቻ ሳትሆን የኢትዮጵያ ተምሳሌም ናት። አቤት ተዋቡ ባወቅሻት ከኔ ይበልጥ ነበር ምታዝኝላት። አባቴ ሞቶ ቋራ ማህበረ ስላሴ ገዳም ገና በህፃንነት ፊደል ስቆጥር የደምቢያው ደጃች ማሩ በማላቀው ያያቴ ቂም እኔን ገሎ ጉማል ይወጣ ከናድ መኞቹ እሳት ጎርሶ ሲመጣ እማማ እኔን በኩበት ቅርጫት ሸጉጣ እንዳልጮ ባፌ ጨርቅ ጠቅጥቃ ቅርጫቱን አዝላ የመነኩሲት ቆብ ደፍታ መቃብር ቤት ጥሻ ስር በጸሎት ለቅሶ ስትንዘፈዘፍ ገዳምና ቅጥሩ በእሳት ጧፍ ሲለበለብ መቅደሱ እንዲያ ሲዘረፍ
በደጃች ማሩ ጦር ያ ሁሉ ህፃን በኔ ተስቦ ሰበብ በጥይት ሲደበደብ እንደ ቀጤማ ሲረፈረፍ ማማ ትጠገብ እናቲ በኩበት ቅርጫት ኔን አንጀቷ ስር ታቅፋ ስንቱን ጫካና ገደት ስትሮጥ በጋሬጣ ስትጋጥ ስትወርቅ ስትደፋ ሰበብ በጥይት ሲደበደብ እንደ ቀጤማ ሲረፈረፍ ማማ አኔን በኩበት ቅርጫት አንጀቷ ስር ታቅፋ ስንቱን ጋራና ገደል ስትሮጥ በጋሬጣ ስትጋጥ ስትወድቅ ስትደፋ ጓቷው ባወቅሻት ከኔ ይበልጥ ነበር የምታዝኝላት እና አንድ ነኝ አበሳ ልጇን እንደ ድመት ግልገል በጥርሷ ከጥሻ ጥሻ አንጠልጥላ በስደት በመከራ ከየጫካ ዛፍ ኮሶ ቅጠል መንጭራ ጎንደር ገበያ ጭራሮ ተራ አዋራ መደብ ጭራታ ትራስ አድጋ ለአንዲት ቀን ሳልፍላት ለሞት ተጋልጣ የተገፋች የኢትዮጵያ ተምሳሌት የድሃ እናቴን እኚህ አንድ ለጥቅም ብቻው አንድ ለግዛት ብቻው እነ ድሃ ረሙቸው ዋ ዋ ተዋቡዋ የፍራት ስሜቱ ነበረ እሱን ወጥኝሽ ቃላቶች እንዲጠፉብኝ ያረጋው ይመስለኛል። እንግዲህ ለፋታችሁ እንጂ ማለት በራሱ እንትን ያቋረጠ መስራው አይ ምን ደው መሰለሽ ከነገር አለው ከቃላቶች በስተቀር እንትም አሎ ጥሩ ነገርም አለ ግሬሱን አናግራለሁ ግሬሱን አንተቶታል ስሜቱን አንተቶታል ቃላቱ ተውኔቱ መጥፋቱ ብቻ ሳይሆን እንትን ያረበ ቃላቱ ተውኔቱ ሲጠፋበት ሲጠፋው እንትን ይነበራ ያረጋበት መንገድ ሪአክት ያረጋበት መንገድ ልክ አይደለም ከዛ ተረፈ ግን የምትጥዩ አይደለም ማለት ነው እሺ ይሄ የመጨረሻው ተጠባባቂ ብዬ ነው ያስኩት ነው የትኛው ነው እስቲ እሱ አራ ይለፍ እንዴ አራ ይለፍ እንዴ እንዴ ወልሽ አንቺ ደግሞ ያኛውን ትንብለሽ የምትንተ እሱ እኮ በጥፋቱ ነው እኮ ያኛውን እንትን ዜማ አለው ከስሜት እናጠብ ነበር እናም ዜማ ሁሉ አለው ልጅ አለው አው ግን አይ ስሜቱን ሞክሮታል በደንብ እንዴ እንደሚለው ልጅ አይደል እኮ ታ ስሜቱን በደንብ አው እንዴ እንደሚለው ልጅ እኮ ታረ እሱ እኔ ያልፍ ተጠባባቂ በጣም ዜማ ሁሉ ነበረው እንጃኔ ግን ይለፍ ይየኔ ያስኩት ሞኖቶነስ ነው እንዴ በቃ እንደለት ነበር ዜማ እንትን የለውም ተጠባባቂ እናርጋ ተጠባባቂ እኔ እንደውም ያንንም ተጠባባቂ እናረጋው ጥሩ ነው አይ ይለፍ ብለናል ጥፋቱን እንዲያቅ ማለት ነው እንዴ አንደኛ በጣም ነው ብቻ ነበር ምንም ስሜት የለው ድምጽ ግን ጥሩ ነበር በጣም ድምጽ ላይ ችግር አለብሽ አይ ድምጽ ብቻ አንድ ላይ ሰብስበን ድምጽ እንትን እናደርግልሻለን ስፖርት እናደርግልሻለን እኔ እንጃ እኔ ስለሰልፈ አንድም ጥሩ አልነበረ ኤክስፔክት አድርጌ ነበር እኔ ራሴ ግን ጥሩ አልነበረ እኔ እንደውም ይሄኛው ነው እንትን ያልኩት የዳርኩት አዎ እሱም አይደለም እሱን እሱም ጥያቄ በዚያ አልኩና እሱን ተጠባባቂ እንደ ሶስቱ አላፊ እንዴ ይህንን ቢያንስ ተጠባባቂ እናድርገው እንዴ ኧረ መሲ ኧረ በፍጹም አልስማማም እሺ ይህን ምን አደረግነ ያለፋላችሁ ማነው እኔ አሁን እሱ ተጠባባቂ ነው እሱ እሺ ይህም ተጠባባቂ ቢሆን ግን ጥሩ ነው አይ አይደለም መሲ አይ ጥሩ አልነበረም ሁለታችሁም ናቸው የጣላችሁ የሚገርም ነው በጣም አይዞሽ አይ እንትን አልነበረም ድሬሱን ብዙም እንትን አላለው እንደው ስሜት ውስጥ አልነበረም ግን በምን እንትን እንዳልኩት ታውቂያለሽ ይሄኛው ልጅ በዛች ሰውነቱ አምጥቷት በዚህ ቁመት ይሄኛው ምን በቃ ምንም አይ እንትን ብሎ ሄዷልም እንዴ ምን ዋ ዋ ዋ ወደ ደኩም የመጨረሻው አፓርት የሚናደድባት ስሜት በተረዳውት መንገድ ገልጨዋለሁ ግን እሷ አፓርት ትንሽ አስቸግራለች ልግጅታችሁ ጥሩ ነው ይወላችሁም እንዳሰባችሁበት ያስታውቃል ለመዘጋጀት እንደሞከራችሁ ያስታውቃል በዚህ መጠን ሲሪየስሊ ነገሩን የሚገባውን ክብር ሰጣችሁ መዘጋጀታችሁ ጥሩ ነው እንደምታውቁት ያው ይሄ ውድድር ነው ስለዚህ ወደ ሶስተኛ ዙር የሚያልፍ የተወሰነ ሰው ይኖራል የማያልፍ የተወሰነ ሰው ይኖራል ብዙዎቻችሁን እድሜ እያየን ነበረ እና ገና ወጣቶች ናችሁ ስለዚህ በምንም ሁኔታ ውስጥ እንትን እንዳትሉ ወደዚህኛው ዙር አላለፍንም እና ምንም ዞሮ ዞሮ ያው መወዳደር ስላለበት ነው እንጂ ጥናታችሁ ጥሩ ነው
በጋራ ያየናቸውን አንዳንድ ስህተቶች ልንገራችሁ። መጀመሪያው ደጋግመን መጀመሪያ ዙርም ላይ ስንነጋገር የነበረው ግጥምን መስበር የግጥም ዜማ የሚመስለው ነገር መስበር ላይ ኦልሞስት ሁላችሁም ላይ ከተወሰናችሁት በስተቀር ሙከራ ካደረጉት በስተቀር ሁላችሁም ላይ ያ ችግር ነበር። ሁላችሁም ዋቷቡ ዋ ምናን አይነት እንትን አይደለ ይሄ አክቲንግ አይደለም ግጥም ሲቀርብ ነው እንደዛም ይቀርበው እንጂ ያንዳንዷን እንትን በዛ ልክ ማድረግ ጥሩ አይደለም ማለት መስበር የሚባለው ነገር ባለፈውም ደጋግመን ደጋግመን ይያልን ስለነበረ ነው አሁንም አለ እሱ ነገር ሁለተኛ ኢማጂኔሽን ነው ተዋቡ የቱ ጋር ነው ያለችው ባለቤቱና ትልቅ ሴት ናት እንዲች ተደረጋ እንዲች ምትደረጋ አይደለችም በደንብ ማየት አለብን ቀናስ ያረጋት ከዛ በኋላ ስትሰሩ ደሙ ሌላ አውዱን የማወቅ ጉዳይ ቴዎድሮስ ምን ሆኖ ነው ይሄንን የሚያወራላት አጼ ቴዎድሮስ ይሄንን የሚያወሩ በሚያወሩበት ጊዜ ምን አይነት ስሜት ውስጥ ነበሩ እና ማን ላይ ታዲያ ላኩርፍ ማን ላይ ልጩ ሲሉ ምን ብለዋል ማለት ነው ትንሽ ሆድ ብሷቸዋል ማለት ነው አይደለም ያን ስሜት ማምጣት ቁጭት ሲኖር ቁጭት ሰው ማረጋ እንዳንዴ ምና እነዚህን ከፋፍሎ የማየት ጉዳይ ላይ የተወሰነ ጋፕ ነበር ይሄ አጠቃላይ ሁላችሁም ላይ ያየነው ድክመት ነው ለማንኛውም ወደ ውጤቱ እንሂድ ወደዚህ ወጣ በጣ አበሉልኝ እስቲ ሙራድ ሚኪያስ እና በረከት ከናንተ ውስጥ ሙራድ ስፔሲፊካሊ አንድ ያየሁት ነገር ልንገርህና ዲያሎግ ሲጠፋ እዛ ውስጥ ሆነ ለማስተካከል መሞከር ነው ስክሪፕቱ ላይ መስመር ነበረው ኤክስ ነበረው ምናም እንደዚህ አይነት ምክንያት የለም እሱን በሆነ ነገር ተከተ ተመጣለህ ያልገባህ ነገር በሆነ ነገር አስተካክለው ተመጣለህ እንጂ መድረክ ላይ ጨርሰ የቀረብከው ነገር ጨርሻለሁ ብለህ የዘመጣው ነገር ስክሪፕቱ ላይ የሆነ መስመር ስለነበረው ምናም አይነት እንትን ምክንያት ለተዋናይ አይሆንም ባጠቃላይ ስለዚህ ሆምወርክህን ሰርተህ መምጣት ትንሽ ዜማ ነበረ ቃለተውኔቱ ላይ ታመጥ ነበረ ለእንቅስቃሴዎች ምክንያቶች አልነበሩትም መድረክ አጠቃቀም ላይ ችግር ነበረ በረከት ቀደም ያልኩትን ትልቁን ነገር ያንተ ጥሩ ነገር ምንድነው ቃለተውኔቱን በደንብ አጥንተን የመጣው ተዘጋጅተን የመጣው ግን አጼ ቴዎድሮስን እንደምትሰራ ያወቃል መሰለኝ የት አለ ያግሬሳቸው የት አለ ዋ ተዋው ዋ ያልኩኝ ጨረስከው ኖ አጼ ቴዎድሮስን ነው እየሰራ ያለው ስለዚህ ኢማጂኔሽን ገጽ ባህሪ ሞረስ እዛ ላይ ድክመት ነበረ ዜማ ነበረ ትንሽ የመድረክ እንቅስቃሴው ምክንያት ያልነበረ ሚኪያስ ዝግጅት ጥሩ ነው ቃለተውኔት በደንብ ይዛሃል ለሰራይ ሞከርከው ነገር ደህና ነው ግን የሆነ አይነት አርቲፊሻል አክቲንግ አለ ደጋግመን ያያየን ያለ ነው እቺ እንዲ አንገት እንዲ ያንቀጠቀጡ ማለት እንቅጥቅጥ አክቲንግ አጼ ቴዎድሮስን እየሰራ ምንድነው እሱ ምን ያረጋል ባለፈው ስንነጋገር እንደነበረው ግሬሳቸው እኮ ከእንትን ይመጣልሃል ከንጉስነታቸው ላይ የግርማ ሞገሳቸው ከንግስናቸው ላይ ነው የሚመነጨው እንጂ አንተ እንዲ ስላደረካቸው አይደለም ስለዚህ ይሄ አርቲፊሻል አክቲንግ እንደዚህ ምናምን አይነት አክቲንጎችን ለገጸ ባህሪው ታማኝ መሆን ያስፈልጋል እሺ ሶ ይሄን ካልኩ በኋላ ከዚህ ግሩፕ አሁን ከጠራኋችሁ ውስጥ በረከት ወደሚቀጥለው ዙር አላለፍክም ሚኪያስ እንዳልኩ የነዚህ ሁሉ ችግሮች አሉ አውዱ መረዳትም ላይ ችግር ነበረብህ ግሬሱም አልመጣም ነበር ተወሰኑ ችግሮች አሉ ግን በጋራ ያየናቸው የተወሰኑ ነገሮች ስላሉ የሚቀጥለው ዙር እንይ ብለን ወስነናል በተጠባባቂነት የሚቀጥለው ዙር የምትመጣው ከሌሎች
ግሩፖች ጋር እና ይሄና ከዛ በኋላ የሆነ ክፍተት የምናይ ከሆነ ትገባለ። ሙራድ ያው እንትኑንም አልጨረስክም በደንብ እ ስለዚህ በቃ እንደዛ አይነት ነገር የለም። ነርቨስ መሆን ይታወቃል። ሁላችንም ነርቨስ እንሆናለን። ዘንድሮም ስንሰራ ነርቨስ እንሆናለን። ነርቨስነት መጥፎ አይደለም። ግን እሱን ኮንትሮል ማድረግ ያስፈልጋል። ለዚህ ዙር ግን በቂ አይደለም። ለዚህ አልተላለፍክም ማለት ነው። እናንተ መሄድ ትችላላችሁ። ዮሐንስ፣ አብርሃም፣ ፍቅር አዲሱ። እሺ ፍቅር፣ አንተም ቃለተ ነው እንትላ እርግጠኛ አልነበርክም። እንደውም ያርግጠኝነት ማጣት አንዴ ምናምን ይያልክ ያቆ እንደዛ አይነት የለም። ዝግጅት ጥሩ ነው። ስሜቱን ለማምጣት ቴድሮስን አይምሮስ ስለ ገጸ ባህሪውን ወርሰህ ወደዚህ ለማምጣት የሞከርከው ነገር ጥሩ ነው። ግን ቃለተ ነው እንትላ ስታመጥ ትወጣለህ ከእንትን ከካራክተር ትወጣለህ። ደሞ ተመለሳል። ኦኬ ልጅ ደና ልጅ ነው ስንል ደሞ እንደገና ቃለው ተነት ላይ ተውጣል። እሱ ችግር ነበር። ዮሐንስ ስሜቱ ላይ ጥሩ ለመጫወት ሞክራለህ፣ ግን ፊት ላይ አናየው። ፊት ይሄው ዮሐንስ ፊት ነው ብዙ ጊዜ አጼ ቴድሮስን እየሰራ አጼ ዮሐንስን ነው ከባለ ቀደም ያልነው አውዱን መረዳት የቱ ጋን ያለችቷ ዋንዴ ካነሳት በኋላ ሁለተኛ ትርጉም ላይ አቤት ዋቡ በታቂያት እናቴን እንደዛ አይነት ሙድ ላይ አይደለም ያሉት አጼ ቴድሮስ። ቁጭት እኮ ነው ከእናቴ በቀዋል ያገኘውት አንቺን ነው በታቂያት ምናምን ነው እንጂ ስሜቱ አቤት በታቂያት እናቴን አይነት ነገር አይደለም። ስለዚህ መረዳት የታሪኩን ዳራ መረዳት ላይ እጅህን መታሳረፍበት ሁሉ አጣ ነበር የሆነ ጊዜ ሊጋም ለታርቀበቱም ጋር ፈለክ እንደዚህ ምናምን ስለዚህ ነርቨስነት ያንተ ጥሩ ነገር ምንድነው በዚህ አቋም በዚህ ሰውነት ግሬሱን ለማምጣት ሞክራል። አጼ ቴዎድሮስን ቁጭታቸውን ይሄ ከፍታው ዝቅታውን ምናምን ለማምጣት ሞክራል። ይሄ በዚህ ተክለ ሰውነት ያንን ለማምጣት ግልፈቱን ለማምጣት ያደረከው ነገር በጣም ጥሩ ነው። ይሄ ከድሜህም ከተክለሰውነትም በላይ ስለዚህ ኢማጂኔሽን ላይ አይምሮ ውስጥ ሳልካቸው የሆኑ ሰው ነበሩ ማለት ነው። አብርሃም ስሜት ላይ የሚጎል ነገር ነበረ። ዝግጅት በጣም ጥሩ ነው። በተለይ ደግሞ አንተ የተለየ ነገር ያደረከው ተጌታዋችን ድመት አላደረካቸውም አቆመ ምናምን ጥሩ ነው። ያ ጥሩ ኢማጂኔሽን ነው። አውዱን ተረርተሃል። ግን ትልቁ ያንተ ፕሮብሌም አንደኛ ድምጽህን ፓወር አልነበረውም። ይሄን ያህል የተዘጋጀህ እንትን በኋላ ላይ የመድረክ እንቅስቃሴ ምዛችሁ ሲሆን በቃ ሌላ ሰው ነው እና እነዚህ ችግሮች ነበሩ። ስለዚህ ከሶስታችሁ መሐከል ዮሐንስ ወደሚቀጥለው ዙር አልፋ ፍቅር አዲሱ ያው መሐል ላይ አቋርጣሃል አይታዋል። ሌሎች ውድድር ነው እንደምታቀው። አብርሃምም የነገርኩ ችግሮች ስለነበሩ እንግዲህ ሁለታችሁ ወደ ሚቀጥለው ዙር ፍቅር አዲሱ አልፏል አብርሃም አላለፍክም ስለዚህ ተዘጋጅተ ተመጣለ ማለት ነው። ሶ እና ተቀላቀላቸው ሎል መሃል ላይ ዲያሎግ ይጠፋ ነበር። ግን ቃለተውኔቱን በቃለታውኔት ላይ እርግጠኛ ለመሆን የሚያመጣብህን እንትን ደግሞ ሌላ እንደ ጠንካራ ወደ ጠንካራ ጎን ይወሰድከው እንዴት ቃለቶኔ ሲጠፋ እንዴት አርገድ ማለፍ እንዳለብን እንዴት አይነት እንትኑን አውዱን ሳናበላሽ የተመልካችን ስሜት ሳንረብሽ እንደ ጠፋብን ተመልካች ሳያቅ እንዴት አርገን መቀየር እንዳለብን በአውዱን የቀየርከው በቁጭት ምክንያት
እንዳነቀ አርገህ ምናው ስለዚህ ድክመትህን ወደ ጥንካሬ ለውጣዋል አንዳንድ ቦታ አርቲፊሻል አይነት እንትኖች አክቲንጎችና ድምጾች ነበሩ አልፎ አልፎ ብቅ ብቅ የሚሉ እና እሱን ነገር መውጣት የለብህም አንዴ እዛንቱንስ ከገባ ላሳምረው ለቀባባዋት በለው በቃ ገጸባህሪው ራሱ ይግፋ ቃለተውኔቱ ይግፋ እሱ ይምራ እንጂ አንተ ሆነ የሆነ ነገር አጨማምርበት እሱ ሲሆን በጣም ሲያጌጡ ይመላለጡ አይነ ነገር ነው የሚሆነው ያበላሽባል እንጂ አይ አይ እንትን አይልብህም አሁን አክቲንግ እየሰራው ነው ልትል ነው ማለት ነው ከዛ ውጪ ግን ሌላ ተዋቡ ያለችበትን መርሳት አንድ ያነሳሃት ቀና ደረካት ከዛ በኋላ ሰርተ ምናምን ምንም ኮሙኒኬሽን አልነበረም የቱ ጋን ያለችው እዛው እንደዚህ ብላ ልታያችል ማለት እንግዲህ ተንበርክካ እግራቸው ስር ጋደም ብላ ከሆነ አንስተዋት ሲሉ እዛው አትቀርም ያው ተነስተላቻ ስለዚህ አይ ኮንታክት የት ነው ኢማጂን ማድረግ እሷን ላይ ግን ከዚህ ግሩፕ በደንብ ስሜቱን ተንትነህ የሰራው አንተነህ ግጥም የመሆኑን ነገር ለመስበር በደንብ የሞከርከው አንተነህ ሰው ሲሆኑ ሰው አድርገሃቸዋል ንጉስ ሲሆኑ ንጉስ አድርገሃቸዋል አፍቃሪ ባል ሲሆኑ አፍቃሪ ባል አድርገሃቸዋል እናታቸውን የናፈቁ ልጅ ደግሞ ሲሆኑ ልክ እንደዛው አድርገሃቸዋል ስለዚህ በዚህ መረዳት መጠን የሰራኸውና በጣም በጥሩ ሁኔታ ያለፍከው አንተነህ ስለዚህ አንድ ጊዜ ለልዑል እናጨበጭብለታል መልካም እድል እመኝላችኋለሁ በርቱ እት እንግዲህ ያው ከቡድኑ አሪፍ የሰራሁት አንተነህ ተፍያለሁ ያው እንግዲህ አልጠበኩም በጣም ደነገጥኩት